አድማጮች በመጀመሪያ እውነቱን የሚለውን ፕሮግራም ከፍታችሁ ታዳምጡን ጆሮ ስለሰጣችሁ በጣም አመሰግናለሁኝ። እንግዲህ ሁልጊዜም የተለያዩ ፕሮግራሞችን ይዤ ስለምቀርብላችሁ ሰብስክራይብ ታደርጉ በጣም ደስ ይለኛል። የተለያዩ ፕሮግራሞችንም ወደ እናንተ ይዤላችሁ ቀርባለሁ። ዛሬ ይዤላችሁ የቀረብኩት ስለ ጓደኛ ነው። ጓደኛ ጥሩ ጓደኛ አለ፣ መጥፎ ጓደኛ አለ። ጥሩ የሆኑትን እስኪ እንቃኝ። ጥሩ የሆኑት ጓደኛ የኛን መልካምነት የኛን ችግር የሚካፈሉ ስናጣ ከአጠገባችን የሚሆኑ ስናገኝም የሚደሰቱ በሐዘናችን ጊዜ የሚደርሱልን ችግር እንኳን የተለየ መጥፎ ነገር እንኳን ቢገጥመን የከባድ የሆነ እንኳን ሚስጥር የሚደብቁልን ናቸው። ሚስጥራችን ከባድ የሆነ እንኳን ሚስጥር ለቤተሰባችን ለእህት ለወንድም እንኳን አንነግርም፣ ለእነሱ ነው የምንነግረው። ብዙ ተዘርዝሮ እንኳን አያልቅም ስለ መልካም ጓደኝነት። መቼም ቢሆን ከአጠገባችን ነው የሚሆኑት፣ ከእህትም በላይ ናቸው። መጥፎ የሆኑትን እስቲ ጓደኞች እንቃኝ። የእኛን ሁልጊዜ ውድቀት የእኛን ሁልጊዜ ችግር የሚፈልጉ እኛን የበታችንን እንዲሰማን እኛ ስናገኝ የማይደሰቱ ላያቸው ደስተኛ ሆነው ውስጣቸው ደስተኛ የማይሆኑ በቃ እኛ የበታች ሆነን የእነሱ ተረጅ ሆነን ማየት ነው የሚፈልጉት። ሁልጊዜም ወደ መጥፎ ቦታ፣ አንዳንዶቹ ደግሞ ወደ መጥፎ ሱስ፣ ወደ መጥፎ ነገር የሚከቱን ዛሬ ብቻ ትግት ነገ ትተያት ሂጅ ምናምን ይሉና ደግሞ መጥፎ ቦታ እንደዚህ አይነት ነገር የሚያደርጉ ናቸው። እንደነዚህ አይነት ጓደኞቻችንን ካሉን ማራቅ ወይም እንዲለወጡ ማድረግ መቻል አለብን። ከሸሸናቸው ለእነሱም ጥሩ አይደለም፣ የባስ ተንኮልም ሌላም ሌላም ነገር ያስቡብናል። ስለዚህ እንዲለወጡ ብናደርጋቸው የተሻለ ይመስለኛል። እናንተስ ምን ታስባላችሁ? ጥሩ ጓደኞቻችንን ደግሞ ሁልጊዜም ካጠገባችን እንዲሆኑ ለእኛ መልካምነት እንዳሰቡ ለእነሱ መልካም ነገር ማሰብ መቻል አለብን። እና እስቲ እናንተ ስለ ጓደኝነት ምን ትላላችሁ? ምን ይሰማችኋል? እስቲ አስተያየታችሁን ከስር ብትጽፉልኝ የተሻለ ብናወራ በጣም ደስ ይለኛል። እንግዲህ ይሄ የመጀመሪያ ቪዲዮዬ ነው። ከዚህ የተሻለ ነገር ደግሞ ይዤ ቀርባለሁኝ። ከወደዳችሁት እና ሌላም ፕሮግራም ይዤ ስለምቀርብ ሰብስክራይብ ብታደርጉ፣ ላይክ ሼርም ብታደርጉ፣ ኮሜንታችሁን ብታስቀምጡልኝ ደግሞ የተሻለ የተለወጥኩኝ ይሄ ቀርሻል፣ ይህም ብታደርግ ይሄ ጥሩ ነው ብትሉኝ በጣም ደስ ይለኛል። መሻሻልም መለወጥ የሚመጣው በእናንተ አስተያየት ነው፣ በእናንተ ኮሜንት ነው። እና የተሻለ ስለ ጓደኝነት ብናወራ ጥሩ ነው። እጅግ በጣም አድርጌ አመሰግናለሁኝ ስላዳመጣችሁኝ። ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ኮሜንታችሁንም እንዳትረሱ። እጅግ በጣም አድርጌ አመሰግናለሁ አድማጮቼ። መልካም ጊዜ ሁንላችሁ። አመሰግናለሁ።